ሰላም ሰላም ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ናቲ ነኝ። ናቲ ሚሽን ኢምፖሲብል ዩቲዩብ ቻናል ስሜ ነው። እንኳን በሰላም ወደ ዩቲዩብ ቻናል የመጣችሁ። ዩቲዩብ ቻናል አዲስ ከሆናችሁ የጌም ኮንተንቶች ስለሚለቅ ጌም የሚመቻችሁ ጌሞች ማግኘት የምትፈልጉ ከሆነ አሪፍ አሪፍ ጌም ኮንተንቶች ስለሚለቅ እነሱን ማግኘት ትችላላችሁ ማለት ነው። ስለዚህ ዛሬ ኮሜንቶች ላይ በጣም ብዙ ጥያቄዎች ስለቀረበልኝ ነው ለእነሱ ምላሽ ልሰጥ ነው ማለት ነው። እና ምንድነው የኤንቢኤን 2K እንፈልጋለን 2020 ወይ ደግሞ 21 ተብዬ ነበረ። እና ደግሞ የኮል ኦፍ ዲቲ ብላክ ኦፕስን እንፈልጋለን የሚለው ሌላ ጥያቄ መጥቶ ነበር። ስለዚህ እነዚህን ጥያቄዎችን በተቻለኝ አቅም ሰርቼ በነፃ የምታገኘው የሆነውን በነፃ አግኝቼው ዳሮ ዳርጊ መጀመሪያ ማረጋገጥ ስላለብኝ ነው። እዚህ እኔ በነፃ አግኝቼው ነው ማለት ነው። 2021 የታለ ልትሉኝ ትችላላችሁ። እዚህ ጋር ላይኖር ይችላል፣ አሳያችኋለሁ። ሌላ ደግሞ ሌላም ኮሜንት ተጽፎልኝ ነበር ዛሬ ቼክ ሳረገው፣ እንዴት ነው ፍሪ ፕላስ ማግኘት የምችለው ጌም ማግኘት እፈልጋለሁ የሚል ኮሜንት አግኝቼ ነበር። አሁን እዚህ ጋር ለአንተም ግልጽ ላድርግልህ፣ ምን መሰለ ፕሌይስቴሽን ፕላስ ሊኖር የሚገባው አንደኛው ነገር ምንድን ነው? ፉል ጌም ማግኘት ከፈለግክ ነው። ያ ፉል ጌም ምንድን ነው ደግሞ? በ14 ቀን ውስጥ የሚለቀቁ ጌሞች አሉ፣ ወይ ደግሞ በአንድ ወር ውስጥ የሚለቀቁ ነፃ የሆኑ ጌሞች አሉ። ለምሳሌ ላሳየ ገብቼ ማለት ነው። አሁን ፍሪ ፕላስ ላይ ስትገባ ነፃ ልታገኛቸው የምትችላቸው በአንድ ወር ወይ ደግሞ በ15 ቀን ጊዜ ውስጥ ነፃ ሊሆኑ የሚችሉ ጌሞች አሉ። ለምሳሌ እነዚህ አሁን ሁሌም ነፃ ናቸው፣ ምክንያቱም በጣም ወርልድ ዋይድ ሆኖ በጣም ብዙ ሰው ኦንላይን ስለሆነ ይሄ ጌም ማለት ነው። እነዚህ ጌሞች ለዛ ናቸው፣ እነዚህ አይቆጠሩም ማለት ነው። ስለዚህ ስለዚህ አካውንት እንዴት ነው መውጣት የምንችለው? መጀመሪያ ፕሌይስቴሽን ላይ መውጣት ትችላላችሁ፣ እንትን ላይ መውጣት ትችላላችሁ፣ በፒሲያችሁም ወይ በስልካችሁ መውጣት ትችላላችሁ። ቀላል ነው እሱ። በሶስቱም በአንድ ወጥ ቪዲዮ ኤዲት አድርጌው ለመልቀቅ ሞክራለሁ ማለት ነው፣ ትንሽ ጊዜ ቢፈልግም። ስለዚህ አሁን እዚህ ጋር ፕሌይስቴሽን ፕላስ ላይ እንሄዳለን። ፕሌይስቴሽን ፕላስ ላይ ከሄደን በኋላ እኔ ከዚህ ፊት ስላወጣሁት ነው። አሁን ላሳየ። አሁን ለምሳሌ ደ ቫምፓየር የሚለው ይሄኛው በዚህ በ15 ቀን ውስጥ እና በዚህ ወር ውስጥ በነፃ የተደረገ ጌም ነው ማለት ነው። ገብተን ልናየው እንችላለን። መንዘሊ ጌምስ የሚላለ አሁን እነዚህ ፍሪ ፍሪ ናቸው ማለት ነው። አሁን ይሄ ከወር በኋላ ይቆማል ማለት ነው። እዚህ ፍሪ ፕላስ እስካለ ድረስ ብቻ ነው ልትጮት የምችለው፣ ወይም ደግሞ ፍሪ ፕላሱ ሙሉ ቨርዥኑን ካገኘ ነው። ስለዚህ ያን ያህል መንገላታትም አይጠበቅብም፣ እነዚህን በነፃ ታገኘዋለ ማለት ነው። ግን ሌላኛው እነዚህ እንደነገርኩ ሶሻል፣ እነዚህ ማልቲፕሌየርስ ወይ ብራውዘር ጌምስ የሚባሉ ናቸው። ስለዚህ እነሱን ከምታወርድ በቀላሉ ፎርቲኔት ኖርማሊ በነፃ ነው የምታገኘው። ስለዚህ ላሳየ ማለት ነው። አሁን አፕ ስቶር ላይ ትገባለህ። ለመጀመሪያው ኮሜንት ማለት ነው ለሱ ጨርስለት ብዬ ነው። ስለዚህ ፕሌይስቴሽን ፕላስ ላይ አሁን ምንድን ነው እኔ አሁን ፕሌይስቴሽን ፕላሶችን በጣም ለሁሉም አካውንት ያወጣሁት በምንድን ነው? በፌክ ቪዛ አካውንት እና በፌክ አድሬስ ነው ያወጣሁት ማለት ነው። ስለዚህ አሁን ደግሞ እሱ በጣም እየታገደ መጥቷል ማለት ነው። በደንብ ፕሌይስቴሽን ቁጥጥር እያደረገ ነው። ሰዎች በግሊች ምናምን መልኩ ጌሞችን እያወረዱ ስላስቸገሩ ማለት ብሬክዳውን እያደረጉ ሰርቨሩን በጣም ብዙ ጌሞች እየተወሰደባቸው ስለተቸገረ በጣም ቁጥጥር ስለበዛ ነው። እና ያንን የማግኘት እድሉ በጣም የጠበበ ስለሆነ ነው። ሜትዱን ችግር የለውም አሳይሃለሁ፣ ደጋግመ ሞክረ ብቻ ግን ቢያንስ ከ10 ወይ ደግሞ እንደዛ ሞከረ 3-4 ዩዘር ላይ ሊሰራል ይችላል። አንድ ዩዘር ላይ ቢያንስ 3 ብትሞክር ተመራጭ ነው፣ ምክንያቱም ብሎክ ሊደረግብ ይችላል ሌላ እንትን እንዳይሉ ማለት ነው፣ ኦንላይን ነገር እንዳይወስዱብ። ለሌላው ኮሜንት ላይ ደግሞ የጻፈልኝ ምንድን ነው ጌሞቹ እንዲ በነፃ ማግኘት እንችላለሁ ነው የሚለው። ስለዚህ ፕሌይስቴሽን ፕላስ ማግኘት ካልፈለግ ደግሞ ላሳይ፣ አሁን ይኸውልህ ምን ያህል ጌሞች እንዳሉ ላሳይ። ለምሳሌ ጌምስ ላይ የሚለውን ገብተን ቅርታ ኦል ጌምስ ላይ እንገባለን። አሁን እዚህ ጋር ምንድን ላሳይ የፈለጉት ምን ያህል ፍሪ ጌሞች በቁጥር አሉ የሚለውን ላሳይ። አሁን ፕራይስ ላይ ትሄዳለ ማለት ነው፣ እዛ ፍሪ ላይ ትሄዳለ። አየህ 127 ጌም ፍሪ ነው ማለት ነው።
ስለዚህ ኢትኛው አዩ ያንዳንዳቸው ላይ ፍሪ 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 ይላል ማለት ነው ስታዩ። ስለዚህ በፍሪ ማግኘት ይችላል ማለት ነው። አሁን ይሄኛውም በፍሪ ነው። እስከ ቅርብ ጊዜ ወደ ስንት ነው 17 ነው እንደዛ አካባቢ ዶላር ነበር። አሁን ወርልድ ዋይድ እንደዚህ ብራውዘር ጌም ማውስ ጀምር በነጻ አርገውታል። አሁን በቅርቡ ዩቲዩብ ቪዲዮ ጀምርበታለሁ እሱም። ስለዚህ አሁን ለምሳሌ ይሄኛውን ዶላር ማረክ ከፈለኩ ለኤንቢኤዎች እመጣለሁ። ለክሎ ፍሊትም ታገኙታላችሁ። አሁን ለምሳሌ እንዳውን ልጅ ነው ታውቁ ሰዎች መጀመሪያ ትሬለር ማየት ከፈለጋችሁ ላስልጋውዛችሁ። ያፈለበል ነው ይላል ያው ዳውንሎድ ምልክቷለች። ስለዚህ ዳውንሎድ እንጫናለን። 6 ጂቢ ነው። 6 ጂቢ ማለት በእኔ ሲወርድ ወደ 1 ሰዓት ከመናምን ወይ ደግሞ እንደዛ አካባቢ ነው። እናንተ ጋርም እንደ ፍጥነታችሁ ወስኗል። ስለዚህ ማውረድ ትችላላችሁ። ዩቲዩብ ቪዲዮ መስራት ጀምራለሁ ማለት ነው። እሱ ክሮቢቲ ምንኛው ማግኘት ትችላላችሁ። አርዞ እስካነጣለ ባይዚ ይሄኛውን ባትወርዱ ተመልጣሉ። ምክንያቱም እዚህ ጋር 9 ጂቢ በል እንጂ ሙሉ ናውርጃይቸው ወደ 100 ስንት ነው 131 ጂቢ ነው አጠቃላይ። በጣም ሃይ ግራፊክስ ያለው ጌም ነው። ስለዚህ ባታወርዱ ደሞ እመክራችኋለሁ። ሌላኛው ስላለ ማለት ነው እዚህ ጋር FIFA 20 አለ። እዚህ ጋር FIFA 20 አለ። ፈልጋችሁትን መርጣችሁ ማውረድ ትችላላችሁ። PS ቅርጻስ ይሄ እዚህ ጋር PS አለ። ለሁላችሁም በደንብ አድርጌ ነው መልስ በሚለው ነው PSም አለላችሁ። ሌላ VR መስጠቀሙ ደግሞ ከሆነ ስፓይደርማንም አለላችሁ በነፃ ማለት ነው። ሂትማንም አለ። ዋርፌስም አለ እንደዚህ። እሺ ስለዚህ አሁን ኤንቢኤን ላሳያችሁ ማለት ነው። ፎርቲኔት አያችሁት እዚህ ጋር በነፃ ፎርቲኔትን በነፃ ታገኙታላችሁ ማለት ነው። ይወላጊም በነፃ ነው ማለት ነው። ቀንዴ እዚያ ተመጣለ ማለት ነው። ምንስ ነካና እዚኛው ላይ ፍሪ አዩ እዚያ NBA 2K21 ነው እንግዲህ እዚያ ማለት ነው። መታየው ይሄ ሁለተኛ ፍሪ የምታገኝበት ዲሞ ማለት ምንድነው? የጌሙን ሀብ ነው የምታገኘው ግማሹ ምንድነው? የሆነ ያህል ፓርት ተጫውትና ከዛ ያለው የተቀረውን ፓርት ምንድነው ከፍለ ተጫውት ወይም ደግሞ ተመችቶ አልተመቸም የሚለውን ነገር ባንተ ይወሰናል ማለት ነው። ስለዚህ እሺ ቀጣ ካሜራ ያላስተካክለ። ስለዚህ አሁን ምንድነው ሁለተኛው ደግሞ ላሳያችሁ። ስለዚህ የተወሰኑትን ምንድነው ቪዲዮ ሰርች ይባቻሉ። አሁን እዚህ ያለው እንግዲህ ቪዲዮ ሰርች በነበረ ይሄው FIFA ከፈለጋችሁ ሌላ ሶስተኛ FIFA ማለት ነው። ይሄው ነው ያወረድኩት ሰርች ይላ። ስለዚህ ያወረድኩታለት ገብቼ አሁን ጌም ላሳያችኋለሁ። የሆነ ግማሽን ያወረድኩላችሁ እስቲ ካሜራ እስቲ ኦኬ ቻርት ድም አለ እዚህ ጋር ዲም ማለት ነው። እስቲ ቲንክ ያለፉት መስለኛል።
ኮፒ ጋራሱ በቀላሉ ማግኔት ይችላል ማለት ነው። ጌሞችን በፍሪ ማን እየሰራው ጌሞች ማለት ነው። ስለዚህ አሁን ደግሞ ክሎፊቲ ማግኔት ያለብን ማለት ነው። ክሎፊቲ እዚህ ጋር ለሚያለው ከዚህ እንወጣና ቤታ ስለሆነ ከነዚህ ጋር ይካተታል። ስለዚህ ቤታ ወደ ሆነ ጌም እንሄዳለን ማለት ነው። እዚህ ጋር ነው ቤታ እናገኘው ማለት ነው። ራሱ ለራሱ ቦታ የተሰጠው ቦታ አለ። ያ ብላክ አውት የጌሙን ትሬለር ላሳያችሁ እችላለሁ። ወቅት አለው ይሄን ቪዲዮ እንግዲህ ያየ እድለኛ ነው ብዬ ነው ማሰበው። ምክንያቱም በዚህ ወቅት ውስጥ ነው ጌሙን ማግኘት የሚችሉት ማለት ነው። እዚህ ጋር አክሰስ ቱ ዊኬንዶች አሉት። በዚህ ጊዜ ውስጥ ማግኘት ይቻላል ማለት ነው። ስለዚህ እዚህ ከታች እንደምትመለከቱት ዳውንሎድ ነው የሚላለ ማለት ነው። ስለዚህ ዳውንሎድ ማለት ይቻላችሁ ማለት ነው። ሲዝን 6 የኛውም ዋርፊር ጭኛው ነበረ ትሬለሩ በሰራ ነበረው። ስለዚህ ብላክ ኦፕስን እዚህ ጋር ታገኙታላችሁ ማለት ነው። የመጀመሪያ እንደገምባችሁ አካውንት እንዳወጣችሁ ማለት ነው። ስለዚህ በቅድሚያ አካውንት ወይ እንዴት ማውጣት እንደምትችሉ ወይም ደግሞ ይሄኛው ቪዲዮ ከለቀቅኩት በኋላ አካውንት ማውጣት እንደምትችሉ የዚህኛው ቪዲዮ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ሊንኩም ማለት ነው ዲስክሪፕሽን ላይ እዛ ላይ ታገኙታላችሁ። ስለዚህ እንደዚህና አስተማሪ ከዚህ በላይ አሪፍ አሪፍ የሆኑ የጌም ኮንተንቶች ማየት ከፈለጋችሁ የሰብስክራይብ በተን መጫናችሁ እንዳስረሱ። ምክንያቱም በየቀኑ በየጊዜው አፕዴት አፕዴት የሆኑ ጌሞች ይመጣሉ። እነሱ አይነት ጌሞች እንዳያመልጧችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በአብዛኛው ክሮፍዲቲዎች አሁን ምንድን ነው ኦንላይን በጣም ተመራጭ እየሆነ ነው። ምክንያቱም የኦንላይን እንትኑ ተቀባይነት በጣም ይጨምሯል። ኖርማል ጌሙን ተጫውቶ ሚሽን ከመጨረስ ማለት ነው። እና እንደምትወዱትም ተስፋ አለኝ። ስለዚህ ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁ እንዳትረሱ። ምክንያቱም እኔም ያበረታታኛል። ቢያንስ ይሄ ቪዲዮ ወደ 300 ወይም 200 እስቲ ምን ያህል እናንተ ለእኔ ትኩረት እንዳላችሁ ማየት ስለምፈልግ ነው። ቢያንስ 300 ላይክ እንዲያገኝ ላይክ ማድረጋችሁ እንዳትረሱ። እስካሁን ባለኝ አቅምና እንግዲህ እንትን ያለኝን ሁሉ አሟጥጬ ብዙ ያለኝ ብዙም ወጣለኝ ማለት አልችልም። ነገር ግን ያለኝን ለማካፈል እየጣርኩ ነው እየሞከርኩ ነው። ስለዚህ እናንተም እንግዲህ ከእናንተ የሚጠበቀው ሰብስክራይብ እና ላይክ ማድረጋችሁ እንዳትረሱ። አመሰግናለሁ። በቀጣይ ቪዲዮ በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ። ባይ ባይ።